ሰላም ሰላም፣ እንዴት ናችሁ? ዛሬም ተመልሼ መጥቻለሁ። ባለፈው ላይ አንድሮይድ ስቱዲዮ እንዴት እንደምንጭን አይተናል። ሶ አንድሮይድ ስቱዲዮ ጭነን ግን ራን አላደረገንም። የምንፈልገውን ስራ ለመስራት ራን አያደርግም ማለት ነው። ስለዚህ እንደምታዩት እንደዚህ ያለ ኤረር በብዙ አብዛኞቻችሁ ይመጣባቸዋል፣ እዚህ ላይ ስክሪኑ ላይ እንደምታዩት። ስለዚህ ይሄ ኤረር ምንድን ነው? ይህንን ኤረር እንዴት ሶልቭ ማድረግ እንችላለን የሚለውን ይሄ ኤረር በአብዛኞቻችሁ ይመጣባቸዋል በእርግጠኝነት ማለት ነው። ሶ ይህንን ኤረር እንዴት ነው በቀላሉ ማስተካከል የምንችለው የሚለውን ነው የምናየው ማለት ነው። ከዛር በፊት አንድሮይድ ስቱዲዮ እንዴት እንደሚጫን ያው ከኔ ዩቲዩብ ቻናል ላይ አለ፣ እሱ ላይ ማየት ትችላላችሁ። ያው ብዙ ዩቲዩብ ላይ ሀው ቱ ኢንስቴል ብላችሁ ብትገቡ ብዙ አማራጮች አሉ ኢንስቴል ለማድረግ። ግን በዋናነት እንደዚህ ያለ ኤረር ይመጣብናል። ይህንን ኤረር በቀላሉ እንዴት መፍታት እንችላለን የሚለውን ነው ማሳያችሁ ማለት ነው። ሶ እርግጠኛ ሆኜ የምነግራችሁ በአብዛኞቻችሁ እንደዚህ ያለ ኤረር ይመጣባችኋል። ሶ ይህንን ኤረር እንዴት መፍታት እንችላለን የሚለውን እናያለን። ሌላም ኤረር ካጋጠማችሁ ኮሜንት ላይ እጻፉልኝና እሱን እንዴት ሶልቭ ማድረግ እንደምችል እኔ እሰራላችኋለሁ። በነገራችን ላይ እንደዚህ ያሉ ኤረሮችን ሶልቭ ለማድረግ ብዙ መፍትሄዎች ይኖራሉ። ከዛ ውስጥ እንግዲህ አንዱን ወይም ሁለቱን አሳያቸዋለሁ። ብዙ ይህንን ነገሮች የምናስተካክልባቸው ዘዴዎች ሊኖሩ ይችላሉ። ሶ ከነዛ ውስጥ ወይ ሁለቱን ወይ ሶስቱን የተወሰነውን እናያለን ማለት ነው። ከአንዱ ባይሰራለን በሌላኛው ዘዴ እየሞካከርን ማስተካከል እንደምንችል አሳያቸዋለሁ ማለት ነው። ሶ ይህን ዩቲዩብ ቻናል ለመጀመሪያ ጊዜ እያያችሁት ሰዎች ካላችሁ ምናልባት ወደፊትም አፕሊኬሽን እንዴት ክሬት ማድረግ እንችላለን የሚለውንም ቲቸር ወደፊት ስለምንቀጥል ለሱ እኔ ቪዲዮ ስለቅ ለእናንተ በኖቲኬሽን መልክ እንዲያሳውቃችሁ ሳብስክራይብ እና የደወል ምልክቷን አንዴ መንካት አለባችሁ። ያ ማለት ምንድን ነው? ለእናንተ መረጃ በቀላሉ በየሰከንዱ እኔ በአፕሎድ ባደረኩ ቁጥር ዩቲዩብ ላይ በቀላሉ ይደርሳችኋል ማለት ነው። ስለዚህ ሳብስክራይብ ካላደረጋችሁ ሳብስክራይብ አድርጉ። ሳብስክራይብ ማድረግ ብቻ አይደለም፣ ከደወሏንም መንካት አለባችሁ። ያ ማለት ለእናንተ እንደዚህ አዳዲስ ነገሮች ሲኖሩ ለእናንተ በኖቲፊኬሽን መልክ ዩቲዩብ ላይ ስትገቡ በኖቲፊኬሽን ያሳውቃቸዋል ማለት ነው። ሶ የመጀመሪያው ስቴፕ ምናልባት እዚህ ላይ ግራድል ስክሪፕት የሚላለ እሱ አንክሊክ አድርጋችሁ እዚህ ላይ ቢውልድ ግራድል የሚላለ የፕሮጀክታችሁ ስም አለ እዚህ ጋር። ሶ ይህንን ክሊክ ታደርጉታላችሁ። ሶ እዚህ ጋር እንደምታዩት ክላስ ፓዝ ኮም አንድሮይድ ቱልስ ቢውልድ ግራድል 7.0.4 ነው የሚለው። ሶ እዚህ ጋር ደግሞ እንደምታዩት 7.0.2 ነው የሚለው ኩልድ ኖት ኢንስቴል ግራድል ዲስትሪቢሽን ፍሮም ብሎ ይህን ይላል። ስለዚህ የመጀመሪያው ይህንን መቀየር ነው። የመጀመሪያው ስቴፕ ይህንን ሁለት እናድርገው አታች ያለው ታች 7.02 ነው የሚለው። ይህንን 7.02 እናድርገው እዚህ ጋር ይህንን እዚህ ያለውን ማለት ነው። አሁን ባየነው መንገድ ይሄ ካልሰራላችሁ ደግሞ በሌላ እንሞክራለን ማለት ነው። ስለዚህ ይህንን እንደዚህ አድርገን እዚህ ጋር ሴቭ ብለን ወይም ኮንትሮል ኤፍን ማድረግ መንካት ትችላላችሁ ኬቦርድ ላይ ማለት ነው። ኮንትሮል ኤፍ አለዛ እዚ ላይ ሴቭ የሚላለ እዛ ላይ ሴቭ ማድረግ ትችላላችሁ። ሴቭ ኦል የሚለውን መንካት ትችላላችሁ። ኮንትሮል ኤስን ነው እኔ የነካሁት ማለት ነው። ስለዚህ ሴቭ አድርጌዋለሁ። እንደዚህ ካደረግን በኋላ እዚ ላይ ቢውልድ የሚላለ ቢውልድ የሚለውን እንደገና ሪቢውልድ ፕሮጀክት የሚለውን መንካት አለብን ማለት ነው። ሪቢውልድ ፕሮጀክት እንለዋለን ማለት ነው። ይሄ ካልሰራ በሌላ መንገድ እንሞክራለን። ሶ ይህንን ሪቢውልድ ማድረግ አለብን ማለት ነው። ወይም ደግሞ እዚ ላይ ፋይል ገብተን ክሎዝ ፕሮጀክት ብለን ይህንን የተከፈተውን ዘግተን እንደገና መክፈት እንችላለን ማለት ነው። ይህንን እንደዛ አድርገን መክፈት እንችላለን ማለት ነው። ኦኬ። ሌላኛው እዚ ላይ ይህንን ነክታችሁ ይሄ ሊንኩን ነክታችሁ እዚ ላይ ዳውንሎድ አድርጋችሁ ለምሳሌ ይህንን ስትነኩት ወደዛኛው ይወስዳችኋል እንደምታዩት።
ወደዛ ሊንኩን ነክታችሁ ይህንን ሊንክ ስትነኩት ወደ ዳውንሎድ ማድረግ ቀጥታ ይወስዳችኋል። ያን ዳውንሎድ አድርጋችሁ ለምሳሌ እኔ ዳውንሎድ ያደረኩት ስላለ ዳውንሎድ ያደረኩት ለምሳሌ እዚህ ጋር አለ። እዚህ ውስጥ ኤክስትራክት አድርጌዋለሁ። ይህንን ኤክስትራክት አድርጌዋለሁ። ኤክስትራክት ሳደርገው ይህንን ኤክስትራክት አድርጌ ይሄንኛውን ሰጥቶኛል፣ በፎልደር ማለት ነው። ያንን ይህንን ፎልደር ወደ ሌላ እንዴት ትራንስፈር አድርገን ማስተካከል እንችላለን የሚለውን አሳያቸዋለሁ። እንደምታዩት ው ዳውንሎድ ማናጀር ስላለኝ ዳውንሎድ አድርገው እያለ ነው። ሶ እኔ ዳውንሎድ ስላደረኩት ኦልሬዲ አልፈልገውም። በዚህ መንገድ ዳውንሎድ አድርጋችሁ መጠቀም እንደምትችሉ ለእናንተ ለማሳየት ነው። ሶ ሌላ ይህንን በአዲስ ልክፈትና ኦኬ ሲሌ ልክፈት ኦፕን ኒው ታብ ልበለው እና በሌላ ሶ እዚህ ጋር ዩዘር ላይ ገባለሁኝ። ዩዘር ገባሁኝ። ከዩዘር ወደ አሁንም ዩዘር አለ። እዚህ ላይ ግራድል የሚል አለ። እዚህ ላይ እንደምታዩት ይህንን ለብቻ ላሳያችሁ። ይህንን ግራድል የሚለውን እከፍታለሁ። ከዛ ናቲቭ የሚል አለ። ናቲቭ የሚለው ውስጥ ይህንን ድራግ አድርጌ መውሰድ እችላለሁ ወይም ኮፒ ማድረግ እችላለሁ ማለት ነው። ኦኬ ሶ አሁን እዚህ ላይ ናቲቭ የሚለው ላይ ኮፒ አድርጌ ወስጄዋለሁ ማለት ነው። ስለዚህ ያንን እንደገና ሪቢውድ አድርጋችሁ ይሰራላችኋል ማለት ነው። በዚህ መንገድ ማስተካከል ትችላላችሁ። በዚህ መንገድ መስተካከል ይችላል ማለት ነው። ሶ እንደዚህ ካደረግን በኋላ እዚህ ላይ ሪቢውልድ ማለት እንችላለን። ቅድሙ ላይ እንደዚህ ሪቢውልድ ማለት እንችላለን። ሌላኛው ደግሞ እንደዚህ ላይ ክሎዝ አድርገን እንትን ማለት ነው። አሁን የቅድሙን ይቅርታ በደንብ ማስተካከል ስላለብን እዚህ ላይ እንደዛ ካደረግን በኋላ ምን እናደርጋለን መሰላችሁ? ፋይል ላይ ገብተን ፋይል ላይ እንገባና ከዛ ሴቲንግ ላይ እንገባለን። ሴቲንግ ላይ እንገባለን። ኦኬ ሴቲንግ ላይ ኦኬ። እንደገና ለመርገም ያህል የቅድሙን ካስተካከልን በኋላ ምን እናደርጋለን መሰላችሁ? እዚህ ላይ ፋይል ገባን፣ እዛ ሴቲንግ ላይ ገባን። ሴቲንግ ላይ ከገባን በኋላ እንደዚህ ነው የሚመጣላቸው እናንተ፣ እንደዚህ ይመጣል። ስለዚህ ቢውልድ ኤግዚኪሽን ዲቨሎፕመንት የሚለው ላይ ክሊክ ታደርጉታላችሁ። ቀጥታ ግራድር የሚለው ከዚህ ውስጥ ከመጣ መጣላችሁ፣ ካልመጣላችሁ ቢውልድ ቱልስ የሚላለ እሱን ክሊክ ስታደርጉት ግራድል የሚላለ ግራድልን ስትነኩት እዚህ ላይ ይመጣላችኋል ማለት ነው። ግራድል የሚላለ እዚህ ላይ እንደምታዩት። ሶ እንደዚህ አድርገን ከነካ ነው በኋላ ይሄንን ክሊክ ስናደርገው ስፔሲፊክ ሎኬሽን የሚላለ ይሄን ክሊክ እናደርጋለን። ከዚህ ውስጥ ይህንን እንነካና ቅድም የት ላይ ነው ያደረግ ነው? ሲ ላይ እንገባለን። ሲ ላይ ነን ያለ ነው። እሺ እዛ ዩዘር እሺ ዩዘር ላይ ገባን። አሁንም ደግመን ዩዘር ላይ ከዛ ግራድል ከግራድል ናቲቭ የሚላል አሁንም የቅድሙን ኦኬ ይኸው ያስገባነው አሁን መጣለን ማለት ነው። እንዲያርገን ይህንን ኦኬ ማለት እንችላለን ማለት ነው። ስለዚህ ይህንን እንደዚህ አድርገን ኦኬ ብለን መውጣት አለብን ማለት ነው። ኦኬ ይህንን ኦኬ ብለን እንወጣለን። ወይ አፕላይ የሚላለ እዛ ኦኬ ከአሁን በኋላ ነው እዚህ ቢውልድ እንደዚህ ቢውልድ ላይ ገብታችሁ ሪቢውልድ ፕሮጀክት ስትሉት ይስተካከላል ማለት ነው። ሪቢውልድ ፕሮጀክት ስትሉት ይስተካከላል። በዚህ መንገድ ማስተካከል እንችላለን፣ በሁለት መንገድ ማለት ነው። እሺ ሪቢውልድ ሶ ይህን ይመስላል። ይኸውላችሁ እዚህ ላይ አሁን ዳውንሎድ እያደረገው ነው። በዚህ መንገድ ማስተካከል ይቻላል። እንደምታዩት አሁን ይሄ ይስተካከላል ማለት ነው።
ኮንፊገር ያደረገ ነው በራሱ ጊዜ። ሶ ስቴፑን ካልተሳሳታችሁ በስተቀር ይስተካከላል በእርግጠኝነት ነው የምነግራችሁ። ስቴፑን በደንብ ተከታትላችሁ ይህንን እኔ ያደረግኩትን ካደረጋችሁ ይስተካከልላችኋል ማለት ነው። ኮሜንት ካላችሁ አስተያየት አንሰራላችሁ ካለ እታች ጻፉልኝ እና እናስተካክለዋለን ማለት ነው። የስ ኦኬ። እንደዚህ እንደምታዩት አሁን ሁሉ ነገር ተስተካክሎልናል ማለት ነው። እሺ፣ ስለዚህ አሁን በዚህ መንገድ አስተካከል ነው ማለት ነው። እንደምታዩት እዚህ ላይ ይህን ጠባር የላሳያችሁና አሁን በቃ ፉልፊል በሙሉ ተስተካክሏል ማለት ነው። ስለዚህ በዚህ መንገድ ማስተካከል ትችላላችሁ ማለት ነው በቀላሉ። ሶ ምናልባት ስቴፑን ካልተሳሳታችሁ በስተቀር በዚህ መንገድ ይስተካክልላችኋል። እስካሁን ስለተከታተላችሁ አመሰግናለሁ። ቻው። በሌላ ጊዜ ሌላ አዲስ አፕሊኬሽን ክሬት እንዴት እንደምናደርግ ከመጀመሪያው ጀምረን በቀጣይ ቪዲዮ እናያለን።